ጌታም ትቶኛል እንዴ? ጋሽኝ ብሎ ከዚህ ወዲያ በሩ ዘግቷል እንዴ? ፍቅሩ ሳብቅቷል እንዴ? ሰው ብዙ ያወራል፣ እሷማ አክትሞላታል። አይተናል ሰምተናል፣ በኃጢአቷ ምክንያት ወጥታለች ጠፍታለች ይላል። እውነት ነው ወይ እኔ ነገር አብቅቷል ወይ? እውነት ነው ወይ ጌታስ ፍቅሩ አልቋል ወይ? እውነት ነው ወይ በሩስ ተዘጋ እንዴ? እውነት ነው ወይ እድል ፈንታዬ ምንድን ነው? ዛሬም ግን እኔ አለሁ፣ ዛሬም ግን ቆሜ አለሁ። ቃሉ እንደሚለው ብጠፋም ተመልሼ በቅፉ ከብቻ አለሁ። ቃሉ እንደሚናገረው ብኮበልልም እንደገና ስመለስ ጌታዬ አቅፎኝ ተቀብሎኝ ነው። ጌታዬ አቅፎኝ ልጁ አድርጎኝ ነው። ጌታዬ አቅፎኝ እንደገና አንስቶ አንግሶኝ ነው።